ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች እንደምን አላችሁ? እንግሊዝኛ ለጀማሪዎች ክፍል 31 ይዤላችሁ ቀርቤያለሁ። ክፍል 31 ስለ ሴንቴንስ ፕራክቲስ ወይም አርፍተ ነገር ልምምድ ይሆናል። ሴንቴንስ የሚለው አርፍተ ነገር ሲሆን ፕራክቲስ የሚለው ደግሞ ልምምድ ይሆናል ማለት ነው። በክፍል 30 እና በክፍል 29 ስለ መንዝስ እና ዴይስ ቮካብላሪ አይተናል። መንዝስ ስንል ወራት ሲሆን ዴይስ ደግሞ ቀናት ማለት ነው። ዴይስ ስንል ከሰኞ እስከ እሁድ ያለው ማለታችን ነው። መንዴይ፣ ቲውስዴይ፣ ዌድነስዴይ፣ ተርስዴይ፣ ፍራይዴይ፣ ሳተርዴይ ኤንድ ሰንዴይ ሲሆን ወራት ወይም መንዝስ ስንል ደግሞ ከጥር ነው የምንጀምረው በፈረንጆቹ ጃንዋሪ፣ ፌብሩዋሪ፣ ማርች፣ ኤፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት፣ ሴፕቴምበር፣ ኦክቶበር፣ ኖቬምበር፣ ዲሴምበር እነኞቹ ደግሞ ወራት ይሆናሉ ማለት ነው። እነዚህን ያየናቸው ቮካብላሪዎች ዛሬ ደግሞ በአረፍተ ነገር ሰመራይዝ እናደርጋቸዋለን ማለት ነው። እንደምትወዱትም ተስፋ አደርጋለሁ። ይሄ መጀመሪያው a day has 24 hours day ማለት ቀን ሲሆን has አለ ወይም አላት የሚለውን ይገልጽልናል። 24 ማለት 24 ማለት ነው። hours ማለት እዚህ ጋር ሰዓታት ይሆናል ማለት ነው። ሰዓት የሚለውን ለመግለጽ ነው። ፕሮናውንስ እናደርገው ይሄንን hours አይደለም። hours ሳይሆን hours hours a የሚለው ደግሞ ምን ያመለክታል? አንድ የሚለው ነው የሚያመለክተው። a ወይም አን ከሆነ የሚያመለክተው አንድ መሆን ነው። a day ስንል አንድ ቀን ማለት ነው። ምን አለው? 24 hours 24 ሰዓታት ማለት ነው። አንድ ቀን 24 ሰዓታት አለው ማለት ነው። ዋናው ነገር እዚህ ጋር ፕሮናውንሴሽን እንድትጠቁም a day has እዚህ ጋር hours ይሆናል ማለት ነው። ሁለተኛው ላይ ስንመጣ a week has 7 days week ማለት ሳምንት ማለት ነው። a week አንድ ሳምንት ምን አለው? 7 days 7 ቀናት ይኖሩታል ማለት ነው። ለምሳሌ እዚህ ጋር Monday, Tuesday, Wednesday, Thursday, Friday, Saturday and Sunday ማለት እነዚህ 7ቱ ቀናት አንድ ሳምንት ይባላሉ ወይም a week ይባላሉ ማለት ነው። አንድ ሳምንት a week a month has 30 days month ማለት ደግሞ ወር ማለት ሲሆን a month አንድ ወር ምን ይኖረዋል? 30 days 30 ቀናት ይኖሩታል ማለት ነው። አንድ ወር ለምሳሌ በዚህ ካሌንደር እንደምናየው ልክ 30 ላይ ዛንድ አርብ ወይም ፍራይዴይ ጀመረ 30 ቅዳሜ ላይ 30 ሆነ ማለት ነው። ይሄኛው አንድ ወር እንለዋለን። ይሄኛው አንድ ወሩ 30 ቀናት አሉት ማለት ነው። ግን በኢትዮጵያ ኮንቴክስት የምንሄድ ከሆነ በኢትዮጵያ 12 ወሮች አሉ እና ሲደመር ደግሞ ጳጉሜ ያለ ሁሉም ወር 30 ስለሆነ የአረፍተ ነገር ሁሉ ጊዜ እውነት ሊሆን ይችላል። ወደ ፈረንጆቹ ስንመጣ ግን ግማሹ 30 ግማሹ 31 የተዘበራረቀ ስለሆነ ጳጉሜ የሚባል ስለላቸው መንሳት 30 ዴይስ የሚለው ሁሉ ጊዜ እውነት ወይም ፋክት አይሆንም ማለት ነው። a year has 365 days year ማለት ደግሞ አመት ማለት ነው። a year ስንል አንድ አመት ማለታችን ነው። ስንት ነው ማለት ነው? 365 ቀናት አለው ማለት ነው። አንድ አመት ምን አለው? 365 ቀናት 365 days ማለት ነው። working days ሳምንት እዚህ ጋር a week ብለናል። አንድ ሳምንት ስንት ቀን አለው? 7 ቀን አለው። ከሰባቱ ውስጥ አምስቱ Monday, Tuesday, Wednesday, Thursday and Friday ምን ይባላሉ? working days ወይም የሥራ ቀናት ይባላሉ ወይም የሥራ ቀናት በመባል ይታወቃሉ ማለት ነው። ሌሎቹ ደግሞ Saturday and Sunday ማለት ይሄኛው ቅዳሜ እና እሁድ ማለት ነው። Saturday and Sunday አሁንም እዚህ ጋር በኢትዮጵያ ኮንቴክስት ነው። Saturday and Sunday ምን ሊሆኑ ይችላሉ ማለት ነው? እነዚህኞቹ የእረፍት ቀናት ማለት ነው። አምስቱ የሥራ ቀናት ሲሆኑ እነኞቹ ዊኬንድ ዴይስ የምንላቸው ዴይስ ሙዚቃ ረስቼዋለሁ። ዊኬንድ ዴይስ ማለት የሥራ ቀናት ማለት ነው። ዊኪንግ ዴይስ ማለት የእረፍት ቀናት ማለት ነው። ስለዚህ ቅዳሜና እሁድ የእረፍት ቀናት ወይም ዊኪንድ ዴይስ በመባል ሲታወቁ ሌሎቹ ደግሞ የሥራ ቀናቶቹ ወርኪንግ ዴይስ ይሆናሉ ማለት ነው። ስለዚህ ሳምንቱ በሁለት ከፈል ነው። ወርኪንግ ዴይስ የሥራ ቀናትና የእረፍት ቀናት በሚለው ማለት ነው። በዚህ ያው ቃሎቹ ስለምንጠቀምባቸው ማለት ነው። a year has 12 months year ማለት ደግሞ አመት ማለት ነው። ምን አለው? 12 months 12 ወራት። አንድ አመት ስንት ነው? 12 ወራት ይኖሩታል ማለት ነው። እዚህ ጋር ጃንዋሪ፣ ፌብሩዋሪ፣ ማርች፣ ኤፕሪል፣ ሜይ፣ ጁን፣ ጁላይ፣ ኦገስት፣ ሴፕቴምበር፣ ኦክቶበር፣
ኖቬምበር ኤንድ ዲሴምበር ማለት ነው። እነኞቹ 12 ወራት ምን ይሰጡናል ማለት ነው? አንድ አመት ይሰጡናል ማለት ነው። ለምሳሌ በፈረንጅ ስንሄድ ጃንዋሪ 31 ቀን ነው ያለው፣ ፌብሩዋሪ ደግሞ 28 ቀን ነው ያለው። እዚህ ጋር ደግሞ ማርች የሚለው ደግሞ ማርች ደግሞ 31 ቀን ነው ያለው። ስለዚህ ይሄኛው 30 መንዝ 30 ዴይስ የሚለው ሁልጊዜ እውነት አይሆንም ማለት ነው። እዚህ ጋር ፈረንጆቹ ጋር ስንመጣ በኢትዮጵያ ግን አንድ ወር ያው 30 ቀን ይኖረዋል ማለት ነው። ይሄ መጨረሻው ደግሞ ስለ እድሜ ማለት ነው። እድሜ የሚያዘው ከቀናት ከወራት ከጊዜ ጋር ስለሆነ እሱንም አንድ ምሳሌ ይዤላችሁ ቀርብ ያለው እዚህ he born in 2009 he ማለት he የሚለው ለወንድ የምንጠቀመው ማለት ነው። ወንዱ ትንሽም ልጅ ሊሆን ይችላል፣ ወጣት ወይም ደግሞ ሽማግሌ he ነው የምንለው። አንተና አንቱ የሚባል በእንግሊዝኛው ስለሌለ ማለት ነው። he born ማለት መወለድ ማለት ነው። in መቼ ነው የተወለደው? 2009 ዓመተ ምህረት ማለት ነው። አሁን እያንዳንዱን አረፍተ ነገር እኔ ፕሮናውንስ አደርገዋለሁኝ፣ እናንተ ደግሞ እኔን ተከትላችሁ ፕሮናውንስ ማድረግ ይኖርባችኋል ማለት ነው። የዚህ ትምህርት ዋና ዓላማ እንግሊዝኛን በስርዓት ማንበብና በስርዓት ማንበብ ማለት ፕሮናንሴሽኑን አስተካክለው ማንበብ፣ ከዛ ማዳመጥ፣ በተጨማሪ ደግሞ ስፒኪንግ ወይም መናገር ማለማመድ ነው። ምክንያቱም ለመናገር ትክክለኛውን ፕሮናንሴሽን ማወቅ ይኖርብናል። እኛ የምንናገረው ሌሎች ሰዎች አንደርስታንድ እንዳደርጉት ማለት ነው። ስለዚህ አንደርስታንድ እንዳደርጉን ከፈለግ ትክክለኛውን ፕሮናንሴሽን ማወቅ ወይም መማር ይኖርብናል ማለት ነው። ስለዚህ ፎከስ ማድረግ ያለብን አማርኛው ፓርት ላይ፣ እኔ አማርኛውን በአማርኛ መተርጎሙ ላይ ሳይሆን ያንን ሴንስ ካደረጋችሁት ከገባችሁ በኋላ ልክ ብዙ ጊዜያችሁን ግን ማጥፋት ያለባችሁ ምንድነው እንግሊዝኛው ፓርት ላይ ነው። የመጨረሻው ፓርት ማለት ነው። በመደጋገም አረፍተ ነገሩ እየደጋገማችሁ እኔ ስል ደግሞ በደንብ ጆሮአችሁ መስማት፣ አረፍተ ነገሩን መደጋገም፣ ከዛ መስማትና መናገር አስተካክላችሁ ትችላላችሁ ማለት ነው። ኦኬ እንጀምር። A day has 24 hours. A day has 24 hours. A day has 24 hours. A week has 7 days. A week has 7 days. A week has 7 days. A month has 30 days. A month has 30 days. A month has 30 days. A year has 365 days. A year has 365 days. A year has 365 days. Working days. Working days. Working days. Weekend days. Weekend days. Weekend days. A year has 12 months. A year has 12 months. A year has 12 months. He born in 2009. He born in 2009. He born in 2009. ክፍል 31 ይሄን ይመስል ነበር። እንጆይ እንዳደረጋችሁ ተስፋ አደርጋለሁ። አዳዲስ ቃላቶችም አሉ። ለምሳሌ ዊክ የሚለው ከዛ ደግሞ ይር የሚለውም ዝጋ አዲስ ነው። working days የሚለውም weekend days የሚለውም አዳዲስ፣ እንዲሁም born የሚለውም ሌላ አዲስ ቃላት ነው። እስካሁን እስከ ክፍል 30 ያላየ ነው ማለት ነው። ስለዚህ እንጆይ እንዳደረጋችሁ
ተስፋ አደርጋለሁኝ። ኮሜንት እየሰጣችሁኝ እያበረታታችሁኝ ላላችሁ ሁሉ ምስጋና ከፍ ያለ ነው። በጣም ነው የማመሰግናችሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ አሁንም በአክብሮት ተጠይቃችኋለሁኝ። ክፍል 31 በጥቅሉ ይሄን ይመስል ነበር። በክፍል 32 በሌላ ፕሮግራም እስከምንገናኝ ድረስ ቻው፣ ሰላም ሁኑ።